እንኳን ለታላቁ ገዳማዊ አባ ጳውሊ እና ለጻድቁ አባ ለንግኖስ ዓመታዊ የእረፍት በዓል በሰላም አደረሳችሁ አደረሰን። አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ ቅዱስ ጳውሊ በቤተ ክርስቲያን አስተምህሮ ታላቁ አብይ የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎችም ቅዱሳን እንለይበታለን። ገዳማዊ ሕይወት ጥንቱ ብሉይ ኪዳን ነው። በቀዳሚነትም በደብረ ቅዱስ አካባቢ ይኖሩ የነበሩ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየውን ግን በታላቁ ጻድቅ ሄኖክ ከዚያም በቅዱሱ ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳዕ ደቀ መዝሙርት ኑረውበታል። በሐዲስ ኪዳን ደግሞ ሙሉ ሕይወትን በገዳም በበረሃ ያሳለፈው መጥምቀ መለኮ ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንጦስ ለአርባ ቀናት በትህርምእተ ኑሮ ገዳማዊ ሕይወት ቀድሷል፣ አስተምሯል። በዘመነ ስብከቱም ያድረባት የነበረችው የደብረ ዘይቷ በአቱ ኤል ወን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ እርገት በኋላም ክርስቲያኖች የዓለም ሁካታ ሲሰላቻቸው አንድም በንጹህና በተሸከፈ ልቡና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበረ የታሪክ መዛግበት ያሳያሉ። አኗኗራቸውም በደቡብ በቡድንም በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያዝ እስከ ሶስተኛው መቶ ክፍለ ዘመን ደረሰ። በዚህ ዘመን ግን አባ ጳውሊ የሚባል ንጹህ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለሰማንያ ዓመታት ሰው ሳያይ ተጋድሎ የባህታውያን አባት ተባለ። ደንብ ያለው ተባህትዎም ጀመረ። ይህን ከሆነ ከሀያ ዓመታት በኋላ ደግሞ አባ አንጦንስ የሚባሉ ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ አንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱሳን የአባ አንጦንስ ልጆችም ወደ የሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። አንድ ቀን ቅዱስ አንጦንስ የመነኮሳት ሁሉ አባትን እንዲህ ሲል አሰበ። በውኑ በበረሃ ለበርካታ ዘመናት በመኖር ከእኔ የሚቀድም የሚበልጥ ሰው ይኖር ይሆን? ይህንን ሀሳቡን ገና ሳይጨርሰው ቅዱስ ሚካኤል ወደ እርሱ ዘንድ ደረሰ። አንጦንስ ሆይ ከእኔ የሚቀድም የበረሃ ሰው ይኖር ይሆን ብለህ አስበሃል? በእርግጥም ከአንተ ሀያ ዓመታትን ቀድሞ ወደ በረሃ የገባ በቅድስናው ፈጣሪውን ያስደሰተ ዓለምን ከነ ክብሯ የእግሩን መርገጫ ያህል እንኳን የማትመጥ ነው። በጸሎትና በምልጃው ዓለም የምትጠብቀለት ሞገስን የተሞላ አንድ ሰው በበረሃ ስላለ ሄድና ተመልከተው ብሎት ተሰወረ። ቅዱስ አንጦንስም ከሰማው ነገር የተነሳ እየተደነቀ ተነሳ። እርሱ ካለበት በረሃ በራቀ መንገድ ለቀናት ተጉዞ አንድ በዓት ዋሻ በር ላይ ደረሰ። በበሩ አካባቢ የሰውና የአራዊት ኮቴ ተመልክቶ በሩን ጻፈ ቆፈ። በውስጡ ያለው አረጋዊ ሰው ግን ትልቅ ድንጋይ ገልብጦ በሩን አጠበቀው። ለሰማንያ ዓመታት ሰውን አይቶ አያውቅምና ሰይጣንን ሊያታልለኝ መጥቷል ብሎ አስቧል። ቅዱስ አንጦንስ ግን
ሐስስኩ ርክብ ጎድጉድኡኩ ይትረሃው ሌታሽ ሽቻለሁና ላግኝ ደጅ መትቻለሁና ይክፈቱልኝ ሲል አሰምቶ ተናገረ። ቅዱሱ ገዳማዊም ሰው መሆኑን ሲያውቅ በሩን ከፈተለትና ወደ ዋሻው አስገባው። መንፈሳዊ ሰላምታንም ተለዋወጡ። ሲመሽም ቅዱስ እንጦንስ ሽማግሌውን ገዳማዊ ስምህ ማን ነው ቢለው ስሜን ካላወቅ ለምን መጣህ ሲል መለሰለት። ያን ጊዜ ቅዱስ እንጦንስ ቀና ብሎ ሰማይን ሲመለከት ምስጢር ተገለጠለትና ቅዱስ ጳውሊ ሆይ ከአንተ ጋር ያገናኘኝ ፈጣሪ ይክበር ይመስገን ሲል ፈጣሪውን ባረከ። ቅዱስ ጳውሊም መልሶ በጸጋ አውቆት አባ እንጦንስ ሆይ እንኳን ደህና መጣህ አለው። ሁለቱም ደስ ብሏቸው ፈጣሪያቸውን እያመሰገኑ ተጫወቱ። ቤተ ክርስቲያንን ለሁሉም አይነት የቅድስና ሕይወት የመጀመሪያ የምትላቸው አላት። ለምሳሌ የመጀመሪያው ሐዋርያ ቅዱስ እንድርያስ፣ የመጀመሪያው ሰማዕት ቅዱስ እስጢፋኖስ፣ የመጀመሪያው ባህታዊ ገዳማዊ ቅዱስ ጳውሊ እና የመጀመሪያው መነኮስ ቅዱስ እንጦንስ ማንሳት እንችላለን። ቅዱስ ጳውሊ የተወለደው በሰሜናዊ ግብጽ በእስክንድሪያ ከተማ ሲሆን ዘመኑ ሶስተኛው መቶ ክፍለ ዘመን በመጀመሪያ ላይ ነው። ወላጆቹ ባለጸጎች ነበሩ። ቅዱስንና ታላቅ ወንድሙን አባ ጴጥሮስን ወልደዋል። ሁለቱ ክርስቲያን ወንድማሞች ገና ወጣት ሳሉ ወላጆቻቸው ሞተውባቸው ሐዘናቸውን ፈጽመው ሀብት ሲካፈሉ ግን መስማማት አልቻሉም። ምክንያቱም ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መነኛውን ለትንሹ ለጳውሎስ ጳውሊ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱ ግን መንገድ ላይ አንድ ባለጸጋ ሙቶ ደረሱ። ቆመው ሳሉም ቅዱስ መልአክ ሰው መስሎ ጳውሊን ይህን ሰው ባለጸጋ ነው፣ በገንዘቡ የሰጠውን ፈጣሪ ሲበድልበት ኑሮ እነሆ ተሸኘ፣ በሰማይ አስጨናቂ ፍርድ ይጠብቀዋል ሲል ነገረው። በዚያች ቅጽበት የወጣቱ ጳውሊ ሀሳብ ተለወጠ። ወደ ወንድሙ ተመልሶ ወንድሜ ሆይ ሁሉ ንብረት ያንተ ይሁን ብሎት ከአካባቢው ጠፋ። በመቃብር ስፍራ ለሶስት ቀናት ያለ ምግብ ጸልዮ የእግዚአብሔር መልአክ ሰው ወደማይደርስበት በረሃ ወሰደው። በዚያም ምንጭ ፈለቀችለት። እየጾመ ይጸልይ ይሰግድ ገባ። ሁሌ ማታ ግማሽ ህብስት ከሰማይ እየወረደለት ቅዳሜና እሁድ መላእክት እየቆረቡት ለሰማንያ ዓመታት ኖረ። አንዳንድ ምንጮች ግን ለዘጠና ዓመታት ይላሉ። ቅዱስ እንጦንስ ጋር የተገናኙትም ከዚህ በኋላ ነው። ቅዱስ እንጦንስ ጋር በነበራቸው የሁለት ቀናት ቆይታም ቅዱስ ጳውሊ ብዙ ትንቢቶች ተናግሯል። በዚህችም ቀን ሲያርፍም መቃብሩን አናብስቱ ቆፍረዋል። ቅዱስ እንጦንስም በክብር ቀብሮታል። ለሰማንያ ዓመታት የለበሳት የዘንባባ ልብስም ሙት አስነስታለች። ጻድቅ ብሩክ ቀዳሚው ገዳማዊ መላእክትን የመሰልና የባህታውያን ሁሉ አባት ለተባለ ለቅዱስ ጳውሊ ክብር ይገባል። አሜን። አባ ሊንጊኖስ ጻድቁ ከኪልቅያ እስከ ሶሪያ ከሶሪያ እስከ ግብፅ ድረስ በተጋድሎ የተጓዙ አባት ናቸው። በአምስተኛው መቶ ክፍለ ዘመን አጋማሽ የደብረ ዝጋግ ግብፅ እስክንድርያ አበምኔት ሆነው አገልግለዋል። ሙታንን አስነስተው ሃይማኖታቸውን ጠብቀው ብዙ ተአምራትን ሰርተው በዚህች ቀን አርፈዋል። ከድንቅ ነገራቸው ሰይጣን እየረሳቸው የምንኩስና ቆብ አይቶ ድንግጦ መሸሹን እንጠቅሳለን። ሀበ ኢሁኮ ኢሂሎከ ሶ በቆብአ ከርእየ ሰይጣን ተሃፊሮ
ኦ ፎኑ መጎይ አነንዲል አርኬ አምላክ በበረከታቸው ይደርብብን፣ አሜን። የካቲት ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ጳውሊ ገዳማዊ፣ የባህታውያን ሁሉ አባት፣ ቅዱስ አባ ለንጊኖስ ሊቀ ምኔት ደብረ ዝጋግ፣ ቅዱስ ቶማስ ሐዋርያ። ወርሃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ታድሮስ ሐዋርያ፣ ቅዱስ ሳዊሮስ ዘአንጾኪያ የሃይማኖት ጠበቃ፣ ቅዱስ ኢዮብ ጻድቅ፣ ቅዱስ አቤል ጻድቅ፣ አባ ሕርያቆስ ዘሀገረ ብህንሳ። የሚበልጠውን ትንሣኤ እንዳገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በውሃኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጡ ለብሰው ዞሩ። ዓለም አልተገባቸውምና በምድር በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ኢዮብ 16 ወሰባት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።